አባታችን መልካም ፈቃድ የዕለቱን በዓል አስመልክቶ ትምህርተ ወንጌል የሚሰጡን በውጭ ሀገራት ቱርክ እስታንቡል ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ የሆኑት መምህራችን መምህር ዮሐንስ የዕለቱን ትምህርት ይሰጡናል። ከኋላም ያላችሁ ወደዚህ ወደ አውደ ምሕረቱ መጥታችሁ እግዚአብሔርን ቃል እንድትማሩ እንድትከታተሉ ቤተ ክርስቲያን መልእክቷን ታስተላልፋለች። ንብረታችሁን እቃችሁን በጥንቃቄ ያዙ። ወደ ክቡር መምህራችን ይወስዳቸዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስኪዚህ ያላችሁ ድምፃችሁ እንዲሰማ ድምፃችሁን ከፍ አድርጉና በስመ አብ በሉ። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መቃባ ጀላ መቃባ ከንልማ አፉረ ቁልቁሉ ዋቀዮ ተኮን አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ለዛብ ጻሐነ እስከዛቲ ሰዓት እስከዚህ ሰዓት ያደረስከን የጠበከን በነገሮቻችን ሁሉ ከኛ ጋራ የሆንክ የረዳህን የቀደሙት የአባቶቻችን አምላካቸው የኛም አምላክ ልዑለ ባህሪ ቅዱስ እግዚአብሔር ሆይ እንድናመሰግንህ ዘመን ስለጨመርክልን እድሜ ስለቀጠልክልን ይህችን የማለዳ ፀሐይ በቸርነት እንድናይ ስለረዳህን እናመሰግንሃለን። ካመሰገናችሁ በደንብ አመስግኑ። የሚመሰገነው እግዚአብሔር ስለሆነ እጆቻችሁን እግዚአብሔር ስሙ ይክበር ይመስገን። ክቡር አባታችን ሊቀ ትጉሃን መምህር ዘለቀ ተስፋዬ የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪና የሁላችንም አባት ክቡር መጋቤ ሀብታት መምህር በሪሁን የላፍቶ ክፍለ ከተማ እቅድና ልማት መምሪያ ክፍል ኃላፊ ክቡር መጋቤ ሐዲስ መምህር ኢያሱ የደብሩ ስብከተ ወንጌል መምሪያ ክፍል ኃላፊ የደብሩ ሊቃውንት ቤተ ክርስቲያን አባቶቼ የማህሌቱ ድምቀት የሆናችሁ እግዚአብሔር እንደ አይኑ ብሌን የሚንከባከባችሁ የሚወዳችሁ እናንተም እግዚአብሔርን የምትወዱት የቅዱስ ያሬድ ልጆች እግዚአብሔርን በልዩ ልዩ ማዕረጋት የምታመሰግኑ በልዩ ልዩ ጸጋ የምታመሰግኑ ወንድሞቼ መምህራነ ወንጌል ዘማሪያን የደብሩ ሰንበት ትምህርት ቤት ከሩቅም ከቅርብም እግዚአብሔርን ለማክበር ከመላኩ ከቅዱስ ዑራኤል በረከት ረድኤትን ለማግኘት የተሰበሰባችሁ ማኅበረ ምእመናን ወምእመናት ሁላችሁም ባሰባሰበን በዚህ ዕለት በዚህ በተቀደሰው ስፍራ ላይ ባገናኘን በልዑል አምላካችን በእግዚአብሔር ፍጹም የሰላምታ ድምፅ ሰላም እላችኋለሁ። እንደምን አደራችሁ? ማን ይመስገን? ይሄ ምስጋና ጸሎት ነው። ምእመናን እንደምን አደራችሁ ስትባሉ፣ እንደምን ዋላችሁ ስትባሉ እግዚአብሔር ይመስገን ማለትን እንዳትዘነጉ። ዛሬ ሰይጣንም ዓለምም ይህንን የምስጋና ቋንቋ ከዓለማውያንም ከእግዚአብሔር ልጆችም እያጠፋ ይገኛል። ሰላምታችን ሁሉ እየተቀየረ ነው። ሰላም ሲባል ሰላም እየተባባልን ነው። ነገር ግን እግዚአብሔር ይመስገን የሚለውን ስም እግዚአብሔር እንዳይጠራ ሰይጣን ዲያብሎስ ብዙ ስራዎችን እየሰራ ነው። በዓለም ላይ ነጮችን ተመልከቱ። ጠዋት ሲገናኙ እንደምን አደርክ ሲባባሉ ጉድ ሞርኒንግ ካልን መልሳቸው ምንድን ነው? ተማሪዎች በትምህርት ቤት መምህሩ ክላስ ሲመጣ ጉድ ሞርኒንግ ሲል ምንድን ነው መልሳቸው? ምን አላችሁ? እግዚአብሔር ይመስገን ነው መልሱ። የሰጠውን ነው የምትመልሱበት አይደል? ጉድ ሞርኒንግ ካለ ጉድ ሞርኒንግ አይደል? ጉድ አፍተርኑን ካለ ጉድ አፍተርኑን ነው መልሱ። የለም ስለ እግዚአብሔር አይጠራም። በእኛ ግን በኢትዮጵያውያን በተለይ በኦርቶዶክሳውያን ደግሞ እንደምን አደርክ ወይም እንደምን አደርሽ ሲባል መልሳችን ምንድን ነው?
በደንብ መልሱልኝ። ምንድነው መልሳችን? አመስግኑት ይሄንን አምላክ ወለቱ። ይህን ጣፋጭ የሆነውን ምስጋና ሰይጣን ከአንደበታችን ወስዶታል። ብዙ ሰው ሀይ ሀይ ይባባላል፣ ሰላምታችን ሁሉ ተቀይረዋል። ሀይ ለከብቶች ነው አይደል እንዴ? ለሰው ልጅ ሀይ አይባልም። ሀይ ሲባል ሀይ ሰላምታችን ሁሉ እየቀየሩት ይገኛሉና፣ በተለይ ደግሞ ጠዋት እንደው በስራ ምክንያት ዘንግታችሁ እንደው ጸሎት ሳትጸልዩ ከቤታችሁ የወጣችሁ ሰዎች ካላችሁ፣ በመንገዳችሁ ላይ ለሚያገኛችሁ ሰው ሰላምታ ሲጠይቃችሁ እግዚአብሔር ይመስገን ማለትን እንዳትረሱ። እሺ፣ ማን ይመስገን ማለትን? እግዚአብሔር ይመስገን። ጸሎታችን ሁሉ ጠዋት ስንነሳ እግዚአብሔር ሆይ በሰላም ስላሳደርከኝ አመሰግንሃለሁ፣ ቀኑን ባርከ በሰላም አውለኝ ብለን እግዚአብሔርን የምናመሰግንበት አንዱ የምስጋናችን ዘይቤ ነውና፣ ይህንን ሰላምታ ሁልጊዜ በቤተ ክርስቲያን ስትጠየቁ እግዚአብሔርን ማመስገን እንዳትዘነጉ። በድጋሜ እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁንልን። መቃኖ ዋቀዩ ኬኛ መቃኖ ማኬኝ ፈይሳ ኬኝ ኢየሱስ ክርስቶስ አከይ ሰገለቴ ፈኑ ፌሮ ከነ ኤፒሲዋኑ ኬኔፍ መቃኒሳ ብርሃም ብራተኑል ፋቴ በንከበጀሜኑ ፋተው። እንኳን ለዚህ ለታላቁ ለመጋቤ ብርሃናት ለተራዳኤው መልአክ ለቅዱስ ዑራኤል ዓመታዊ የመታሰቢያ በዓል ሁላችሁንም በሰላም በጤና በፍቅር አደረሰን አደረሳችሁ። እስቲ በመድረሳችሁ ደስ ያላላችሁ አመስግኑ። እና ሞቷ ምን ትሰራላችሁ? በሰላም ለመድረሳችሁ ቅር ያላችሁ ሰዎች እልል በሉ ስል እልል ትላላችሁ ነው ማለት። ደስ አላላችሁም እንዴ በመድረሳችሁ? በመልአኩ ጥበቃ ዛሬ በመድረሳችን ደስ አላላችሁ? አመስግኑት እስቲ በድጋሚ ደስ ያላችሁ። ወዲህ በዛቲ ኮብ አህንጽ አለ ቤተ ክርስቲያኔ ቅድስት። በዚች ማለት ላይ ቤተ ክርስቲያኔን እሰራታለሁ ይላል። እስቲ በሉ ይሄንን ቃል በዚች ማለት ላይ በሉ፣ ቤተ ክርስቲያኔን እሰራታለሁ። ከታ ከነረት ይችላል ይችላል ዱበዳ ለ አማርኛም አፋዶሮም ማትችሉም በደንብ ትለምዳላችሁ። ከታ ከነረት ይችላል መነ ክርስቲያነኩ ነንጃራ። ይህንን ኃይለ ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የኔና የእናንተ የነፍሳችን ፈጣሪ፣ የኔና የእናንተ የመኖራችን ምስጢር፣ የኔና የእናንተ ጌታ፣ የኔና የእናንተ አምላክ፣ በስሙ የተሰበሰብንለት፣ በስሙ ዋጋ የምንከፍልለት፣ በስሙ የተጠራ እርሱን ያመን በስሙ እርሱን የምንከተለው የናዝሬቱ ኢየሱስ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ይህንን ኃይለ ቃል የተናገረው በዚች ማለት ላይ ቤተ ክርስቲያኔን ምን አደርጋታለሁ አለ? ምን አደርጋታለሁ? እሰራታለሁ ካለ በኋላ ይቀጥልና ይቺ የተሰራችውን ቤተ ክርስቲያን ይቺ የተመሰረተችውን ቤተ ክርስቲያን ደግሞ የሲኦል ደጆች አይችሏትም አለ። የምን ልጆች? የምን ደጆች? የሲኦል ደጆች አይችሏትም። መነ ክርስቲያና ኮከና ከታ ረቲ ነሪጃራ ነኑንዴስ ነንቦረ ኤርጋይዴ ወዴ ከታ ከነረቲ ከናን ቡረ ከና ሁምኖኒ ሲኦል እጆሌና ቢተ በረበራ መነ ክርስቲያና ኮከና ሂንደንደአኒ በሌሱዳፍ ዲጉዳፍ መንጫሱዳፍ ሂንደንደአኒ ሊያጠፏት ሊያናውጧት መሰረቷን ሊነቀንቋት አይችሉም። ምክንያቱም የተመሰረተችው በዓለት ላይ ስለሆነ መስራቿ ደግሞ ራሱ የቤተ ክርስቲያን አምላክ ራሱ ኢየሱስ ክርስቶስ ስለሆነ ይህንን ኃይለ ቃል የተናገረው ክርስቶስ ኢየሱስ ነው። በፊልጶስ ቂሳርያ በፊልጶስ ፊልጵስዩስ ትባላለች፣ በቄሳር ቂሳርያ ትባላለች፣ በጢባሪዮስ ጥብርያዶስ እንደሚባለው ሁሉ በቄሳር ሀገር ቂሳርያ በምትባል በአንዲት መንደር ክርስቶስ ደቀ መዛሙርቱን ሰብሰብ ባደረገና ምን ይሉ ለወልደ እጓለ እመሕያው ሰዎች የሰው ልጅ ማን ብለው ይጠሩታል ብሎ ስለ እሱ ማንነት ደቀ መዛሙርቱ እንዲነግሩት ጠየቃቸው። እዚህ ናችሁ መመና እየሰማችሁ ነው።
እግዚአብሔር ከሁላችን ጋር ይሁን። ጸሎት ልመናችንን ይስማ። ብዙ ጊዜ እኔም አንዳንድ በዓላት ስታዘባለሁና አንዳንዴ ከአውደ ምሕረቱም ወረድ ብለን በምዕመናን መካከል ቁጭ ብለን ወይ ቆመን እንደዚህ ክብረ በዓል ሲኖር እንሰማለን። አባቶችም ሲያስተምሩ፣ መምህራንም ሲያስተምሩ በጣም እዚህ አውደ ምሕረት አካባቢ ያሉ ሰዎች ካልሆኑ በስተቀር ከበስተጀርባ ብዙ ጊዜ ቃለ እግዚአብሔርን አይሰሙ። በቃ በሌላ አጀንዳ ተይዘዋልና ከየት ነው የምትመጣው ሲባል እንደ ዑራኤል ሄጂ። ለምን ሄድክ ዑራኤል? የዓመቱ ስለሆነ። የምኑ ስለሆነ? እሺ እመቤታችን ዛሬ ነበረች እና ለምን? እሺ እንደው የዓመቱ ማርያም ስለሆነች። ሚካኤልስ? የዓመቱ ሚካኤል ስለሆነ። ሁሉም መቃኛ ቤት የዓመት ነው አይደል? ይሄ የተማሩ ሰዎች ሳይሆን ቃለ እግዚአብሔርን የማያስተውሉ ሰዎች ቤተ ክርስቲያን መጥተው ዝም ብለው የሚመለሱ ሰዎች ናቸውና እንደዚያ እንዳትሆኑ ባላችሁ ሰዓት ግን እግዚአብሔርን እንድትሰሙ እግዚአብሔር መንፈስ ቅዱስ ያግዛችሁ እና ይሄንን ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ጠየቃቸው። ሰዎች የሰው ልጅ ማን ብለው ይጠሩታል ብሎ ሲጠይቃቸው በከተማ ውስጥ የሰሙትን ሁሉም ነገሩት። ግማሹ መጥምቁ ዮሐንስ፣ ግማሹ ኤልያስ፣ ግማሹ ደግሞ ሙሴ ይሉሃል፣ ግማሹ ደግሞ ከነቢያት ሌላው ነው ይሉሃል ብሎ መለሱለት። እናንተስ ማን ትሉኛላችሁ ብሎ ጠየቃቸው። ከዛ ሊቀ ሐዋርያት ቅዱስ ጴጥሮስ በነገሮች ሁሉ ችኩል ቀደም ያለ ስለሆነ መለሰ መልሱን፣ አንተ ክርስቶስ ወልደ እጓለ እመያ ወልደ እግዚአብሔር፣ አንተ የሕያው እግዚአብሔር ልጅ የሆንክ እግዚአብሔር የሆንክ የእግዚአብሔር ልጅ ኢየሱስ ክርስቶስ ነህ። አንተ የእግዚአብሔር ልጅ፣ አንተ የሕያው አምላክ ልጅ ኢየሱስ ክርስቶስ ነህ ብሎ መለሰለት። አንተ የማን ልጅ አለው? መልሱ ይሄ የቤተ ክርስቲያናችን መሰረት ነው፣ ወይም ደግሞ ቤዝ የምንለው በተለይ ዶግማቲክ አስተምህሮ ላይ ክርስቶስ የኢትዮጵያ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቶስን ማን ብላ ትጠራዋለች፣ ማን ነው እርሱ ትላለች የሚለው የምትባለው ወይም ሐዋርያዊት ቤተ ክርስቲያን የምትባለው በአስተምህሮዋ፣ በስርዓቷ፣ በዶግማ፣ በቀኖና፣ በትውፊቷ የኢትዮጵያ ቤተ ክርስቲያን ሐዋርያዊት ቤተ ክርስቲያን ትባላለች። ምናዊት ቤተ ክርስቲያን አልኳችሁ? ሐዋርያዊት ቤተ ክርስቲያን ማለት የሐዋርያት የሆነች ቤተ ክርስቲያን ማለት ነው። ከዛ ከክርስቶስ የሰሙ ሐዋርያት ያስተማሯል፣ ከሐዋርያት የተቀበሉ ደግሞ ሊቃውን፣ ከሊቃውንት የተቀበሉ ደግሞ ዛሬ እስካሉ አባቶች ድረስ ከላይ ሲወርድ ሲዋረድ እዚህ የደረሰች ቤተ ክርስቲያን ትምህርቷ፣ አስተምሯ፣ ቀኖናዋ፣ ዶግማ ሳይሸረሸር አንድም ነገር ሳይጨመር ሳይቀነስ ከክርስቶስ የሰማችውን ሃይማኖትና እምነት አስተምሮ ይዛ የምትገኝ ቤተ ክርስቲያን ስለሆነች አፖስቶሊክ ቸርች ትባላለች፣ ሐዋርያዊት ቤተ ክርስቲያን። ሌሎች ላይ ያው በየከተማው አንዳንድ ቦታ እናያለን፣ ኢቫንጀሊካል ቸርች ወይም ሐዋርያዊት ቤተ ክርስቲያን ይባላል። ነገር ግን ስሙ ነው የሐዋርያት እንጂ ምግባሩ የሐዋርያት አይደለም። የሐዋርያት ከሆነ ሐዋርያት ጾመዋል፣ ሐዋርያዊት ቤተክርስቲያን መጾም አለባት አይደል እንዴ? የእኛ ቤተክርስቲያን ሐዋርያዊት፣ ዓለም አቀፋዊት፣ አሐቲ ቅድስት ርትዕት ስለሆነች ሐዋርያት ያደረጉትን ሁሉ በዚህ ስንዱ መቤት ውስጥ ታገኟታላችሁ። እግዚአብሔርን አመስግኑ የዚች ቤተክርስቲያን ልጆች ስላደረጉ እና ትምህርቷ ሁሉ የዚች ቤተ ክርስቲያን ትምህርት በቅዱስ ጴጥሮስ ቃል ላይ የተመሰረተ ስለሆነ ሊቀ ሐዋርያ ቅዱስ ጴጥሮስ መለሰና አንተማ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። አቲማ ክርስቶስ ጅራታይል መዋ ቀዮ ቲቲ እንጀ መጋለ ፊልጶስ ቂሳርያ ኬሰት ወፍታንቀኝ ኢየሱስ ክርስቶስ ነሞን ዋየ ሙጫ ነማ ኤኙ ጀጠኒ ጋፈቱ ኤኙ ጠኒ ሐሰው ጋፈ ደበርቶ ተሳ ጋፈት ካኒሳኒ ዮሐንስ ጩፓ ሲንጅር ካኒሳኒ ኤልያስ ሲንጅር ካንሳኒ ዱ ከቦተ ኬሳ ከብራ ሲንጀዱ ጀጠኒ ጋፈሳን ክርስቶስ ሲፍ ዴቢሰን እኒ ማልጀሬ ኢሲኖ ወሪያ ናዎጅን ኦልተን ወራ ናዎጅን ቡልተን ዋን ኤኙማ ከወር ቤክተን አናን ኤኙ ጀጠኒ ነዋምቱ ጀጠኒ ጀጠኒ ጋፈኒ ጋፈቱ ዱከቡዋ ጎፍታ ኬሳ ጴጥሮስ ማል ጀዴ አቲማ ክርስቶስ ጅራታ ኢልመዋ ቀዮ ቶክቻቲ ጀዴ ክርስቶስ ይብዴቢ ከነ ዴቢሴ አቲ ክርስቶስ ጅራታ ኢልመዋ ቀዮቲ ጋበ ጀዱን ጴጥሮስ ጁቢ ከናን ክርስቶስ ይንበጣፈሜረ ሐዋርያው ቅዱስ ጴጥሮስ ይህንን ቃል በመናገሩ በክርስቶስ ተሸለመ። በክርስቶስ ምን ሆነ አልኳችሁ?
በጠቅላይ ሚኒስትሩ የሆነ ሽልማት ማግኘት ምን ያህል እንደ ክብር ይሰማል ታውቃላችሁ አይደል? አሁን የአንድ የሀገር ጠቅላይ ሚኒስትር የሆነ ሰርቲፊኬት ቢሰጡን ወይ የሆነ መታወቂያ ነገር ቢሰጡን የሆነ ሽልማት ቢሰጡ አቤት ከጠቅላይ ሚኒስትሩ የተቀበልኩት ነው እንደው ከዛም ይቀርና ትብርት ቤት ውስጥ ከሚያስተምረን አንድ መምህር የሆነ ሽልማት ብናገኝ ምን ያክል ሽልማቱ ያስደስተናል? እንዴት ነው እናስቀምጠው? ሐዋርያት ግን ቅዱስ ጴጥሮስ በተለይ ከክርስቶስ ነው የተሸለመው። ክርስቶስ ነው የሸለመው። ምንድን ነው የሸለመው መሰላችሁ? የመንግስተ ሰማያት መክፈቻ። የመንግስተ ሰማያት ምን አልኳችሁ? አቤት የመንግስተ ሰማያት መክፈቻ። ፍቱኖቱማ ዋቀዮት ግን ጴጥሮስ እንዲህ አለው። ጴጥሮስ አንተ ስጋና ደም ይህንን አልገለጠልህም አለው። በሰማያት ያለው አባ አሁን ስጋውያን ኤልያስ ነው ይሏል፣ ሙሴ ነው ይላሉ፣ ሌላም ይላሉ። አንተ ግን የሰማዩ አባቴ እግዚአብሔር መንፈስ ቅዱስም ገልጦልሃል። ያ ስለገለጠልህ እኔ እግዚአብሔር ልጅ መሆኔን ተናግረሃልና ለአንተ ሽልማት ይገባሃል አለው። ኦ ጴጥሮስ አንተ ኮብ ወዲ በዛቲ ኮብ አንጻ ለቤተ ክርስቲያኔ የቅዱስ ወይ ይክልዋ አናቀጠ ሲኦል አማስኖታ ወአንቀልቅሎታ ሁበከ መርሁት ለመንግሥተ ሰማያት ለአንተ የመንግሥተ ሰማያትን መክፈቻ እሰጥሃለሁ። በሰማይ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድርም የፈታኸው በሰማይ የተፈታ ይሆናል። ለአንተ የመንግሥተ ሰማያትን ቁልፍ ማለት ስልጣን ማለት ነው። ምእመናን ዛሬ ያ የመንግሥተ ሰማያት ቁልፍ እንደዚህ እንደ ፀሐይ በሚያበሩ በቤተ ክርስቲያናችን ሊቃውንት፣ ካህናት፣ አባቶቻችን እጅ የመንግሥተ ሰማያት ቁልፍ ስላለ ደስ ይበላችሁ፣ እግዚአብሔርን አመስግኑላችሁ። ስትናዘዙ ካህኑ እኔ ፈትቼ ሻለው በሰላም ሂጂ ነው ሚታችሁ ነው ሚሉ የሚፈታው ማን ነው? እግዚአብሔር። ካህናት የሚያስር እግዚአብሔር ከሆነ የሚፈታ ታዲያ እግዚአብሔር ከሆነ የካህናቱ ድርሻ ምኑ ላይ ነው ካላችሁ፣ እግዚአብሔር በካህናቱ ላይ አድሮ መፍታት፣ እግዚአብሔር በካህናቱ እጅ አድሮ ማሰር ይችላል። የቤተ ክርስቲያናችን ካህናት ሊቃት ኤምባሲ ሰራተኞች ናቸውና ደስ ይበላችሁ፣ አመስግኑላችሁ ለእውነት። የካህን ስልጣን ማለት ከክርስቶስ የተቀበልነው ስልጣን ነው። አባቶቻችን ከክርስቶስ ሲወርድ ሲዋረድ ዛሬ ድረስ ዝም ብሎ ክህነት አይሰጥም። ይሰጣል ነው ይመና ክህነት ዝም ብሎ ይሰጣል? ስልጣነ ክህነት የወርድ ሰው መልኩ ጥሩ ስለሆነ ወይም ደግሞ ጥሩ አቋም ቁመና ስላለው በቃ አንተማ ካህን ብትሆን አንተ ዲያቆን ብትሆን ተብሎ ይሰጣል? አሁን አላቅም። ምናልባት እንግዲህ ነገሩም ዘመኑም እየተበላሸ ስለመጣ አንዳንዶቹ እንደው ከየትም እንደተካኑ የትም ሄደው ትምህርቱን እንደተማሩ የትም ሄደው ቅስናውን የት ሄደው ምንኩስናውን የት ሄደው ደግሞ የቤተ ክርስቲያንን ትምህርት እንደተማሩ ባናውቅም እውነተኞቹ የተማሩ እንደው በትምህርት በፊደል ብቻ ሳይሆን በቃል ጭምር የተማሩ አባቶች አሉን። ዛሬም በቤተ ክርስቲያናችን ሞልተዋል። ነገር ግን የአባቶቻችንን ልብስ ለብሰው የአባቶቻችንን ካባ ደርበው ቀሚሳቸውን ለብሰው ነገር ግን ሳይማሩ ተምረናል፣ ስልጣን ሳይኖራቸው ስልጣን አለን እያሉ አሁን ደግሞ በዚህ ዘመን ምን ተጀምሮ አልመሰላችሁ? እንደው እኮ በቤተ ክርስቲያን ስም የሚነግዱ ስንት ነጋዴዎች እኮ አሉ። ምእመናን፣ እግዚአብሔር ልጆች፣ እንደው እባካችሁ ምእመናን ተጠንቀቁ። አሁን ደግሞ ይባስ ብለው ሌላው ሲቅር አሁን በኦንላይን ደግሞ ጸበል ማጥመቅ ጀምረዋል። ኦንላይን ማለት ኦንላይን ታውቃላችሁ አይደል? ኢትዮጵያ ቁጭ ብለው ዝቅ በይ እያሉ ቤት ይሆናል። ምእመናን፣ ከየት የተማርነው ነው? ከሐዋርያቱ ፊት የለም እኮ ከሐዋርያት አስተምሮ እኮ የለም። ይሄ ዝም ብሎ እንዴ ጸበል መጣ ጸበል ማለት እንደው ዝም ብሎ እሺ ዝቅ ብላችሁ ጸበሉ ሳይነካችሁ እንደው በኦንላይን በኢንተርኔት እንደው ምን አይነት ጸበል ነው የምትጠመቁት? እንደው የምትጸበሉት ምእመናን፣ እባካችሁ እውነተኞችን አባቶች እውነተኞችን የቤተ ክርስቲያን ሰዎች ከዓለማውያንና ከሌሎቹ ለይታችሁ እንድታዩ እፈልጋለሁ። ምክንያቱም የቤተ የታላቁ መልአክ የቅዱስ ዑራኤል ቅዳሴ ቤቱን ታስባለች። ስለ ቅዳሴ ይሰየም እንጂ የዚች ቤተ ክርስቲያን ባለቤት ማን ነው? አቤት
ማን እዚህ ቤተክርስቲያን ባለቤት? አባ ምን ክርስቲያን ከናኤኝ ማቲዋ ቀዩ እ ማለት እርግጠኛ ናችሁ? የክርስቶስ ቤተክርስቲያን ናት እቺ ቤተክርስቲያን። ቅዱስ ጴጥሮስ ምናል? ቤተክርስቲያንን እሰራታለሁ አለው። የመጀመሪያዋ ቤተክርስቲያን በፊልጵስዩስ ከተማ ሐዋርያት ወንጌልን አስተምረው ወንጌልን ሰብከው በጣም ብዙ ምእመናንን አደረጉ፣ በጣም ብዙ ምእመናንን አፈሩ ሐዋርያት። እና ሐዋርያት ወንጌልን አስተምረው ብዙ ሕዝብ ከተሰበሰበ በኋላ ምእመናን ሐዋርያትን ጥያቄ ጠየቋቸው። መምህራኖቻችን ሆይ፣ ጌቶቻችን ሆይ፣ አስተማራችሁን፣ የእግዚአብሔር መንግሥት ምን እንደሆነ ነገራችሁን፣ ነገር ግን ምስጢረ መንግሥቱን ነግራችሁናል፣ በማን እንድናምን ነግራችሁናል። እኛም አምነናል፣ በኢየሱስ ክርስቶስ ዘላለማዊ አምላክነት አምነናል፣ በጌትነቱ አምነናል። እሱም ካላመን ሕይወት እንደሌለን ነግራችሁናል። እሱም ካላመን የአብርሃም ልጆች ነን ብቻ በማለት መንግሥተ ሰማያትን መውረስ እንደማንችል ነግራችሁናል። ነገር ግን ታዲያ የእሱ ደግሞ ክርስቶስ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሏልና የእሱን ሥጋና ደም የምንቀበልበት ለእኛስ ታዲያ ቤተ ክርስቲያን አያስፈልገንምን ብለው ሐዋርያትን ጠየቋቸው። ቤተ ክርስቲያን ዛሬም እናንተ እዚህ አካባቢ ያላችሁ ምእመናን ከሌላም ቦታ ተሳታፊዎች አላችሁና እዚህ ቦታ ላይ የሚታየው መቼም ትልቅ የክርስቶስ ቤተ መቅደስ የመድኃኔ ዓለም ቤተ ክርስቲያን፣ ያው ስሙ የሌሎች የቅዱሳን ስማቸው የተሰየመላቸው ሌሎች ቅዱሳን ይሁኑም እንጂ ቤተ ክርስቲያኒቱ የክርስቶስ ስለሆነ ዛሬም ይህ ቦታ ትልቅ ቦታ፣ ነገ የክርስቶስን ቤተ ክርስቲያን የእቺ አሀት የሆነች ሐዋርያትን ቤተ ክርስቲያን አባቶቻችን በብዙ ገንዘብ እየገነቡ ይገኛሉ። ሕንፃውን እየሰሩ ይገኛሉ። ታዲያ ደግሞ ሕንፃው የሚሰራ ወይም አብያተ ክርስቲያናት የሚገነቡት ለማን ነው ስንል ለእኔና ለእናንተ ተጋብቻቸውን የሚፈጽሙበት ንስሐ የሚገቡበት ስጋውን ደሙን የሚቀበሉበት ሕንፃችንን ያ ጥሩ ቪላ ቤት ያን ኮንዶሚኒየም ቤት ያ ብዙ ያማረ ሶፋና የሚያማምር ምንጣፍ ያለበትን ትተን በመጨረሻ ወደዚች ቤት ነው የምንመጣው። የማይቀርልን እውነት እግዚአብሔር ፍጻሜያችንን ያሳምርልን። ደግሞ እድለኞች ከሆን ነው እዚህ የምንመጣው። እድል ያልገጠማቸው ሰዎች ይኸው ሰሞኑን በሀገራችን ምን እንደሆነ እየሰማችሁ ነው አይደል? ቤተ ክርስቲያን እንኳን ቀብር ያላገኙ አስከሬናቸው እየተለቀመ አያሳዝንም? እመና ወጥቶ መቅረት ሳያስቡ ንሳችሁ ይገባልና በዛሬው ዕለት ታላቁ አለቃ ቅዱስ ዑራኤል መቼም ገቢረ መምህራችን መጋቤ አዲስ የዕለቱን ገድሉን ድርሳኑን ሲያነቡ ሰምታችኋልና አንድ ሁለቱን ልንገራችሁና ግድ የለም ከሰዓታችን አኳያ እኔ ትምህርቴን አሳጥራለሁ። ነገር ግን ቅዱስ ዑራኤል ዛሬ ከሚታሰብባቸው እሱ ከሚያደርጋቸው ነገሮች መካከል እግዚአብሔርን ለሚፈሩ ሰዎች እግዚአብሔርን ምን ለሚያደርጉ አልኳቸው። አቤት እግዚአብሔርን ትፈሩታላችሁ ትወዱታላችሁ? ምረጡ። ትወዱታላችሁ ትፈሩታላችሁ? ምረጡ። አው እግዚአብሔርን ትፈሩታላችሁ ወይስ ትወዱታላችሁ? እስቲ እግዚአብሔርን የምትፈሩ ሰዎች አጨብጭቡ። እናንተ ደግማችሁ እንዳታጨበጭቡ፣ እግዚአብሔርን የምትወዱ ሰዎች ደግሞ አጨብጭቡ። ሃፋ 50-50 ነው አይደል? 50-50 እግዚአብሔርን የምትፈሩ ሰዎች ለምንድን ነው እግዚአብሔርን የምትፈሩት? ትፈሩታላችሁ? ነመጃለተን ይሶዳቱ ለምንድን ነው እግዚአብሔርን የምንፈራው? አሁን እውነት ነው እግዚአብሔር የሚፈራ አምላክ ነው። አዎ የሚፈራ አምላክ። ነገር ግን እኛ የምንፈራው እውነት እግዚአብሔርን እንደው ስለ ሌባ ፖሊስ ካየ ይፈራል ዝም ብሎ። ለምን? ሌባ ስለሆነ አይደል? ሰው የህግ አካላትን ሲያይ ይፈራል። እናንተ አሁን ምንም ችግር ከሌለባችሁ ፖሊስ ይመጣ አትፈሩም፣ ታከብሩታላችሁ አይደል? እግዚአብሔርን የምትፈሩት ስለ ኃጢአታችሁ፣ ህጉን ስለማታከብሩ፣ ትእዛዙን ስለማትቀበሉ፣ ለእሱ ስላልታዘዝን፣ እሱ እሺ ስላላለው እግዚአብሔርን እንፈራለን። ለምን? እንዳይቀጣል። ለምን? ንስሐ ሳንገባ በሞት እንዳይወስድ አለ ምንፈራው። እግዚአብሔርን የምንወደው ከሆነ ግን ትእዛዙን የምናከብር ከሆነ እግዚአብሔርን እንወደዋለን።
እሺ የምንለው ከሆነ እግዚአብሔርን እንወደዋለን። ይህ ታላቅ መልአክ ቅዱስ ዑራኤል እግዚአብሔርን ለሚወዱ ሰዎች ፈጥሮ የሚደርስ ነው። እዚህ አካባቢ በጣም እድለኞች ናችሁ፣ እዚህ አካባቢ ያላችሁ ምእመናን። የቅዱስ ዑራኤል ጸበል ቅድም ምስክርነት ሲሰጥ ከካንሰር ከኤችአይቪ ከሌላም ተጓዳኝ በሽታዎች ዓለምና ዓለማውያን ዶክተሮች ያልቻሉትን መጋቤ ብርሃናት ቅዱስ ዑራኤል እየፈታ ወደ ቤታቸው ያስገባቸዋል። እልል ብላችሁ አመስግኑላቸው። ከቤተ ታምራት የሚፈጸምበት እድዋን አጃይባ እድዋን ኤባ ጸበለ ኤቢፍማ እጉደኒ እኩበ ኬሰን ኬሳ ግድራ ኬሰን ኬሳ ከንቲ ፈይተን እድ ኤቢፍማ ዋንቴ ዳፊ ኤርገማ ቁልቁሉ ዑራኤል ከእናሳቲም ብያም አዱኛ ዳፍ ሊዳበት ቅዱስ ዑራኤል መራኤ ፍኖትም ይባላል። መሬታችን ከልጇ ጋር ወደ ግብፅ በተሰደደች ጊዜ መሬታችንን መንገድ ሲያሳያል ሲመራት የነበረው ይህ መልአክ ቅዱስ ዑራኤል ነው። በእውነት ብዙ ሰዎች ብዙዎቻችን የእግዚአብሔር መንገድ ጠፍቶብናል። የእውነት መንገድ፣ የሰላም መንገድ፣ የጤና መንገድ፣ የህይወት መንገድ ጠፍቶብናልና እውነት መራኤ ፍኖት ቅዱስ ዑራኤል ለሁላችንም መንገዱን ይምራን፣ መንገዱን ያሳየን። መንገድ የጠፋባችሁ ንስሐ ለመግባት መንገዱ የጠፋባችሁ አስራት በኩራታችሁን ለመክፈል እንደ እጃችሁን ተይዞ መንገድ የጠፋባችሁ ሰዎች ወደ እግዚአብሔርም ለመመለስ በሌላ እምነት ውስጥ ሆናችሁ እንደ ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መመለስ ፈልጋለሁ ብላችሁ ግን መንገድ የጠፋባችሁ ሰዎች እውነት መጋቤ ብርሃናት ቅዱስ ዑራኤል የእውነትን መንገድ ያሳያችሁ። ይቺ የእውነት መንገድ ደግሞ ተዋሕዶ እናታችን ናት። እና መራየ ፍኖት ይባላል ቅዱስ ዑራኤል መሬታችንን እየመራ ወደ ግብፅ የሸኛ እስከ ግብፅ ድረስ አብሯቸው የመራቸው መልአክ ቅዱስ ዑራኤል ይባላል። ገጌሳ ኢፋ ጀደም ገጌሳ ከራ ጀደም ዱሬ ማረሚ ኢየሱስ ክርስቶስ ይወጅን ገረብ የምስር እንጋበየ ሊመልጡ ከራ ሳኒፉ ንረዴቤ ከንከራይ ሳኒት አገርሲሳ ቱሬ ኤርገማ ኢፋ ኤርገማ ዱራ ከራ አገርሲሳ ገኘደሜ ቁልቁሉ ዑራኤል ዳ አረሌው ርከራን ሲንጀላ በዴፍ ኤርገማን ዋቀዮ ቁልቁሉ ዑራኤልን ከራይ ሰዱጋይ ሴታ አገርሲሱ። ሁለተኛው መጋቤ ቅዱስ ዑራኤል መጋቤ ብርሃናት ወይም ደግሞ የብርሃናት ጌታ ይባላል። የምን ጌታ? ምን አላችሁ? የብርሃናት ጌታ ማን ነው? ክርስቶስ የብርሃናት ፈጣሪ ነው። ብርሃናትን የፈጠረ እሱ ነው። የዘፍጥረትን ሙሉ ስታነቡ ብርሃን የተፈጠረው እግዚአብሔር ነው። ቅዱስ ዑራኤል ደግሞ የብርሃናት ጌታ የተባለው እያንዳንዱ መላእክት ሰባቱ ሊቃነ መላእክት ለየራሳቸው እግዚአብሔር የሰጣቸው ማዕረጋት አሉ፣ ስልጣነ ማዕረግ። ቅዱስ ሚካኤል ሊቀ መላእክት አለ። ቅዱስ ሚካኤል የመላእክት ሁሉ አለቃ፣ ቅዱስ ገብርኤል ብስራታዊ መልአክ፣ ሌሎቹም እንደዚሁ አላቸው። ቅዱስ ዑራኤል ደግሞ የብርሃናት ጌታ ይባላል። የጨረቃ የከዋክብት የፀሐይ በደንብ ብርሃናቸውን እንዲሰጡ በእነሱ ላይ አለቃ በእነሱ ላይ ጌታ ሆኖ እነሱን የሚቆጣጠር ይህ ታላቅ መልአክ መጋቤ ብርሃናት ቅዱስ ዑራኤል ነው። አመስግኑት ሲከፍ አደረጋችሁ። በእውነት ለእኛም የጠፋብንን የህይወታችንን መብራት መልአኩ ደርሶ ህይወታችንን ብሩህ ያደርግልን። ሶስተኛው ቅዱስ ዑራኤል የሚታወቅ ከሚታወቅባቸው ነገሮች መካከል ይሄ ከሳቴ ምስጢር ነው። ምስጢርን የሚገልጥ መልአክ ነው። ምን የሚገልጥ አልኳችሁ? ምን አላችሁ? የሚገልጥ መልአክ ነው። ለእዝራ ጥበብን የገለጠለት በተለይ መጽሐፈ ሄኖክን ሙሉ ስታነቡ ያ ታላቁ የእግዚአብሔር ሰው ሄኖክ የመጀመሪያውን መጽሐፍ የጻፈው ሄኖክ ነው። በዚህ በመጽሐፈ ሄኖክ ላይ ስትመለከቱ ሲረዳው የነበረው መልአክ ቅዱስ ዑራኤል ሊረዳኝ መጣ፣ ቅዱስ ዑራኤል እንዲህ አደረገልኝ፣ ቅዱስ ዑራኤል አገዘኝ። ልክ ዛሬ እናንተ እንደምትሉት ያ ሄኖክም ታላቁ የእግዚአብሔር ሰው ሄኖክ ቅዱስ ዑራኤል ሲረዳው እንደነበረና የሚረዳው እንደሆነ በመጽሐፉ ላይ በርካታ ቦታ ጽፏልና ጥበብን የሚገልጥ ማስተዋልን የሚገልጥ ቅዱስ ዑራኤል ነውና ለእኛም እውነትንና ጥበብን የታላቁ መልአክ ለሁላችንም ይግለጥልን። አራተኛውና የመጨረሻው ይህ ታላቅ መልአክ ከሚታወቅበት መካከል የመጨረሻው ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ለእኔና ለእናንተ ሲል በመስቀል ላይ ተሰቅሏል። አደል ምእመናን? ክርስቶስ የተሰቀለው ለማን ነው? አቤት ለእኔ በሉ እስቲ፣ ለእኛ ለሁላችን ነው። ለእኔ ነገር ለራሳችሁ ለማን ነው? ለእኔ ስንል ህመሙ ይሰማናል። የተራበው፣ የተጠማው፣ የተገረፈው፣ በድንጋይ የተመታው፣ እንጨት መስቀል ተሸክሞ
ድረስ የተጓዘው ኢየሱስ ክርስቶስ ለማን ነው? አይደል ምመና? በዛ ሰዓት ክርስቶስ በመስቀል ላይ በመልዕልተ መስቀል ላይ ሲሰቀል እነዚያ አይሁድ ክፎች ክርስቶስን በእንጨት መስቀል ላይ ሲሰቅሉት አውቃላችሁ ደሙን ሄዶ በብርሃን ጽዋ ቅዱስ ዑራኤል አሁን በስዕሉ ላይ እንደምታዩት ጽዋ ይዟል በእጁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ደሙ በዕለተ ዓርብ ሲፈስ በብረት በሚያምር በወርቅ ጽዋ የክርስቶስን ደም ከታች እየያዘ ደሙ ወደ መሬት እንዳይወርድ በጽዋ እየቀዳ በብርሃን መነሳንሽ ወደ ዓለም የረጨ ታላቅና አስፈሪ ግሩም የሆነ መልአክ ነው። በረከቱና አማላጅነቱ በሁላችን ላይ ይደረግ። እርግማን ኩሽ ወራንሳሉ ወሊያው። ታዲያ በቤተ ክርስቲያናችን ትውፊት በዛ በዕለተ ዓርብ የእግዚአብሔር መልአክ ቅዱስ ዑራኤል የክርስቶስን ደም ከጽዋ ውስጥ በብርሃን መነሳንስ እየነከረ ለዓለም ላይ ወደ ዓለም ረጭቶታል። ለዛ ዓለም ምድር በክርስቶስ ደም እንደተቀደሰች በክርስቶስ ደም እንደነጻች በክርስቶስ ደም እንደ ክርስቶስ ደም ምድር ተቀድሳለች ይለናል። ዛሬ ቤተክርስቲያን የሚሰራው ዝም ብሎ ሰው የፈለገበት ቦታ ወይ እኛ የፈለግንበት ቦታ አይሰራም። ቤተክርስቲያን የምታዩቸው አብያተ ክርስቲያናቶቻችን በቤተክርስቲያናችን ትውፊ መልአኩ ቅዱስ ዑራኤል በዕለተ ዓርብ በብርሃን መነሳንስ ደሙን ይዞ ሲረጭ ደሙ የወረደበት ደሙ ጠብ ያለችባት በዛ ምድር ላይ ዛሬ የክርስቶስ ቤተ መቅደስ ታንጿል በየቦታው። ክብርና ምስጋና ለስሙ አጠራሩ ይሁን። ከዚህ በመነሳት ቤተ ክርስቲያኔን በአለት ላይ መሰረታታለሁ አለ። አለት የተባለው የቅዱስ ጴጥሮስ አስተምህሮ ነው። በአንተ አስተምህሮ ላይ ቤተ ክርስቲያኔን እሰራታለሁ፣ ምእመናንን አበረታለሁ፣ ምእመናንን አንጻለሁ። የሲኦል ደጆች የተባሉት ከሃዲያን፣ የሲኦል ደጆች የተባሉት ቤተ ክርስቲያንን ለማጥፋት ሌሊትና ቀን እንቅልፍ የሌላቸው ሰዎች ይችን ቤተ ክርስቲያን በብዙ መንገድ ይገፏታል። ቤተ ክርስቲያን ግን አትወድቅም። ይመናል እሺ ይበላችሁ። እግዚአብሔር አነሳ ጀምሮ እስከ ዛሬ ድረስ ይቺ ቤተ ክርስቲያን እየተገፋች በሀገር ውስጥም በሀገር ውጭም የዚች ቤተ ክርስቲያን ገፊዎቿ ብዙ፣ እሷ አንድ ሆና ብዙ ሆነ ልጆቿ አምራና ደምቃለች። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ መጨረሻው ዛሬ ከምናስባችሁ ያደ ተመኒ ከዶለን ከሰጡ ጋፍ ዲደሚ ለማ በተለይ በዛሬው ዕለት ሐምሌ 22 ኢትዮጵያዊው ሊቅ ዛሬ እኔና እናንተ እንደዚህ ነጭ ለብሰን አምሮብን ደምቀን እንድንሄድ ካደረጉ ኢትዮጵያውያን ቅዱሳን ሰማዕታት መካከል ዛሬ የምናስባቸው በፒያሳ አደባባይ ላይ ያሉት ብፁዕ አቡነ ጴጥሮስ በረከታቸው ይደርብን። እልልላችሁ አመስግናችሁ እንታናቀፋ ኢትዮጵያዊ ፋሽስቱ ጣሊያን ጦር አዝምቶ ኢትዮጵያንና ኢትዮጵያውያንን ቤተክርስቲያኔን ሃይማኖቴን አንሰጥህም ብሎ ታላቁ ኢትዮጵያዊው ሊቅ አቡነ ጴጥሮስ አይታችኋቸዋል። ፒያሳ አደባባይ ላይ ቅዱስ ጊዮርጊስ ቤተክርስቲያን ዝቅ ብሎ ያለው መስቀላቸውን ከፍ አድርገው ዛሬ በሰማዕትነት እነሱ ሞተው እኛን አኖሩ። ክብርና ምስጋና ለቅዱሳን አባቶቻችን አላችሁ። ፊቼ ሰላለ መቃና ዱኛ ሳኒ መገርሳ በጣሳ ቅዱሳን ጀለመን ኤፒሳኒ ደቻ ተኑራሃቡል ኢዛንዱ አኒ አከኑ ጅራኑ ተዴቲን ረሳሰ ሰዴቲን በስምንት ጥይት ተደብድበው ዛሬ ሰማዕትነትን የተቀበሉበት ታላቅ በዓል ነውና የኚህ ቅዱስ አባት በረከታቸው ይድረሰ ቤተ ክርስቲያናችንን ይጠብቅልን። ምናልባት ቅድመ መምህር ያስተዋወቁታል ለ15 ሰዎች እድለኞች ከሆናችሁ ለ15 ሰዎች የሚሆን የብፁዕ አቡነ ጴጥሮስን ታሪክ በውስጡ ያዘና ከአቡነ ጴጥሮስ ደግሞ ታሪክ ጽናት 15ቷ ደግሞ ቅድም መምህር ሲሉ የነበሩት ኦርቶዶክስ ተዋህዶ ይሉ ኦርቶዶክስ ቤተክርስቲያን ግን ያላት በ66ቱ ይሄ መጽሐፍ ቅዱስ ሙሉ ነው ይሉናል። የሚገርማችሁ አንድ ምሳሌ ምን ይላል መሰላችሁ? በይሁዳ መልእክት ምዕራፍ 1 ቁጥር 3 ጀምራችሁ ስታነቡ ሄኖክ
ሁለቱን ሲጽፍ አዲስ ኪዳን ይሄንን ትንቢት ማን ነው ሄኖክ ተናግሮታል። በሄኖክ ትንቢት ታገኙታላችሁ ይላል። 66ቱ መጽሐፍ ላይ ደግሞ መጽሐፈ ሄኖክ የለም። እሷንም አማርኛ ለምታነቡ ሰዎች እድሏን እንድትጠቀሙበት ጭምር ነው። እግዚአብሔር እሺ፣ መመሪያ መጥቷል መሰለኝ ከአባታችን ክብራውያን። ለምን መንግስተ ሰማያት አብረን አንገባም? መግባት ትፈልጋላችሁ አይደል? ነው አትፈልጉ? ሲመንግስተ ሰማያት መግባት አንፈልግም የምትሉ አጨብጭቡ። ጎበዞች፣ መግባት እንፈልጋለን የምትሉትስ? እንግዲህ የእግዚአብሔር መንግስት የሚገባው አልጋ በአልጋ በሆነ መንገድ ወይም ደግሞ በአርብና ሮብ ጮማ እየቆረጡ ጠጅ እየጨለጡ የእግዚአብሔር መንግስት አይቻልም። ይቻላል ይቻላል። ጌታ ጾሞልሃል፣ ጌታ ጸልዮልሃል። አንተ ባዶ እግርን አትሂድ። እንደ ዝም ብለህ ራስህን አታኮስስ። ጌታ ከጾመልህ አንተ ለምንድን ነው የምትደክመው የሚሉ አሉ። ቀጥታ እነሱ መንግስተ ሰማያት የሚገቡ እነሱ ናቸው። እየበሉ የእግዚአብሔር መንግስት የሚገባው የሐዋርያት ሥራ 14ን ስታነቡ በብዙ መከራ በብዙ ስቃይ ወደ እግዚአብሔር መንግስት እንገባ ዘንድ ይገባናል ያለው ሐዋርያው ቅዱስ ጳውሎስ። በብዙ መከራ ብዙ መከራ ተቀብለን ጾመን ጸልየን ተቸግረን ተፈትነን ሄዶ በእሳት ይፈተናል፣ ወደ ውሃ ይገባል፣ በአንጥረኛ ይፈተናል። መጨረሻ ላይ ወርቅነቱ የሚታወቀው እሳት ገብቶ ውሃ ተቸግራችሁ ታማችሁ እያስቀደሳችሁ መከራ ሲበዛባችሁ ደስ ይበላችሁ፣ የድንግል ልጅ ኢየሱስ ክርስቶስ በሰማያት ስፍራ አዘጋጅቶላችኋል።